ሰላማዊት ነጋሽ እንዴት ነሽ? ጉንፋኑ ለቀቀሽ? በደንብ ሁለት ደቂቃ እንሰጥሻለን። የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣህ እኔ አልችልም ስስቴን አንተም ታውቃለህ ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴነ አልደምቅም ያላንተ ስታይ ቁርጠኛ ከሆንክ በልደና ሰንብት ብርታት ጠይቅ የልቤ ንጉስ እንዳትረታ ትንስ ታጠቅ አልተጠናም በደንብ ፍርሃት ፍርሃት እኮ ሜጀር አይደለም የሚቀይረው ፍርሃት ያንቀጠቅጣል እንጂ ምክንያቱም ሶስት አራት ጊዜ ነው በጣም ሄድሽው ይታወቅሻል አንቺ ምን ትላላችሁ እዚህ ጋር ጀመርሽ ከዛ እዚህ ጋር ደርሰሽ ፈጥኗል ሙሉ ደስ የሚሉ ቅላጼዎች አሉት ሆኖ ደስ የሚል ነገር አለው እነኛ እንደዛ ሆኖ ግን ልክ እንዳለው አራት የአምስቴ ነገር ነው የተቀያየ ኪ መውጣቱን የመንሸራተቱ እንዳለ ሆኖ በመጀመሪያ ዘፈኑ የተመረጠው ራሱ የሄሩት ዘፈን አስቸጋሪ ነው አበባ ደሳለኝ ብለሽ አንቺ በአበባ ደሳለኝ ቨርዥን ስለሰማሽው ነው አበባ ደሳለኝ አሪፍ አድርጋ ተጫውተዋል የሄሩት ዘፈኖች ለሴት ዘፈን ፈተና ናቸው ሲፈጠሩ ራሱ ቅላጼዎቹ በጣም ብዙ ናቸው እነዚህ ነገሮች መድፈሩ ራሱ በዚህ ሌቭል አስቸጋሪ ነበር ላንቺ ያ ትልቅ ጉዳት አምጥቷል እንደኔ ሙዚቃውም ደግሞ ምታለው አመታቱና አዛዚሙ አብሮ አለ እንደኔ እንጃ የሚያሟላ አይመስለኝም እንደኔ ጥሩ ሆስፒታል አይደለም ጉንፋን የታከምሽው ማለት ነው